የሚቀጥለው ፋሲካ በበውቀቱ ሲዩም ተራኪ አምሳሉ ስቱ ያኔ ልጅ ያለው የፍልሰታ ጦምን እስከ 9 ሰዓት ጾም ነበር። የጾም ዓላማ ወደ እግዚአብሔር ለመቅረብ በረከት ለማግኘትና ኃጢያትን ለማስተሰረይ እንደሆነ ይታወቃል። እኔ ግን የምጦመው በጾም ወቅት ቤት ውስጥ ምግብ ስለማይሰራ ነው። ጦሙ ሊገባ 2 ቀን ሲቀረው እናታችን ያንን ትልቁን ብረት ድስት ለሁለት ወራት ስለማትፈልገው ለእትዬ ፋጤ ታከራየዋለች። እትዬ ፋጤ በመላው ዳሞት ብቸኛው የሙስሊም ምግብ ቤት ያላቸው ሴትዮ ነበሩ። በፍስክ ወቅት ትምህርት ቤት ከምንዘምራቸው መዝሙሮች ውስጥ ሳይንስ መድኃኒቴ አስታወሰኝ ጤንነቴ። እዚህ ጋር ምን ለማለት ተፈልጎ እንደሆነ ባላውቅም ፊቴን ታጥቤ ቁርሴን ስበላ ሳይንስ ትዝ አለን ከጤና ጋራ የሚለው አይዘነጋኝም። በጾም ወቅት ግን መዝሙሩን ትንሽ አስተካክለን እንደሚከተለው እንዘምረዋለን። ሳይንስ መድኃኒቴ ፊቴን ታጥቤ ቁርሴን ባልበላም እናት አገሬ ሁኝልኝ ሰላም። በጾም ወቅት አያሌ ምዕመናን ጊዜያቸውን በጸሎትና በስግደት ያሳልፉታል። እኔ ግን በጾም ወቅት ቀኑን የማሳልፈው አላፊ አግዳሚውን እያስቆምኩ ሰዓት በመጠየቅ ነው። 9 ሰዓት ካልሞላ እህል ወደኛ ቤት አይደርስም። ለምሳሌ ጋሼ ብለው በቤታችን በር በኩል ሲያልፉ ጠብቄ ጋሼ ስንት ሰዓት ነው? ጋሼ ብለው የእጅ ሰዓት ለማሰር ከታደሉ ጥቂት የማንኩሳ ነዋሪዎች አንዱ ነበሩ። ከሴኮ ሰዓታቸው የሚመነጨው ኩራታቸው ወሰን አልነበረውም። ሰዓትን የፈለሰፈው ሰውዬ እንኳ የእሳቸውን ያህል አይንጠባረርም። የእጅ ሰዓቱን የዳሞትን አውራጃ በመወከል በውሃ ዋና ውድድር አሸንፈው ከጃንሆይ የተሸለሙት ነው ይባላል። የዋና ችሎታቸውን ለማጋነን በየጠላ ቤቱ የሚወራው ብዙ ነው። አንዳንዴ ጋሼ ብለው ሲደብራቸው ጣና ላይ ዳይብ ገብተው ቀይ ባህር ላይ ብቅ ይሉና የባህር ኃይላችንን ሰራተኞች ጓዶች በርቱ ብለው ይመለሳሉ ይባላል። በነገራችን ላይ አሳ በለው በለው የተባለው ዘፈን ለሳቸው ነው የተዘፈነው። ለሳቸው መሆኑን ስንቶቻችንን የምናውቀው? እናም ሰዓት ስጠይቃቸው በኩራት ፈገግ ብለው እስክስታ እንደሚመታ ሰው ግራጃቸውን ትንሽ እርግብ እርግብ አድርገው በክርናቸው ነፋሱን ጎስመው አይበሉባቸውን ወደፊታቸው ያመጡና ግንባራቸውን ቋጠር ፈታ ሲያደርጉ ቆይተው 7 ሰዓት ነው ይሉኛል። ትንሽ አጠገባቸው ቁሜ ሆዴን ሳክክ ከቆየሁ በኋላ አሁንስ 7:05 አሁንስ ወግድ ጊዜ። እኔም ከዚህ ወገድና ሌላ ሰዓት አስሮ የሚያልፍ ሰው ጠብቃለሁ። 9 ሰዓት የሚባለው ነገር እየተንቀራፈፈ ሪህ ያለበት ኤሊ እየጋለበ እስኪመጣ ድረስ እጠብቃለሁ። ጦም ሲታሰብ ፍስክ ትዝ ይለኛል። ፍስክን ሳስብ ትንሹ ወንድሜ ሞሴ ይመጣብኛል። ሞሴ እንቁላል አጥብቆ ይወዳል። ሙሴ እንቁላል ከመውደዱ የተነሳ የሰጎን እንቁላል ከቤተ ክርስቲያን ጉልላት ላይ ያወርዶ ቢቀቅል አይጠላም። ያኔ እንቁላል የሚባል ነገር መኖሩ ትዝ የሚለን በሁለት አጋጣሚዎች ነው። በሳይንስ ክፍለ ጊዜ ስለ ገንቢ ምግብ ስንማርና የፋሲካ ሌሊት እናታችን በትልቁ ሰታቴ ብስል ያጋም ፍሬ የመሰለ ዶሮ ወጥ ሰርታ 12 ቅቅል እንቁላል ትጥልበታለች። የአገራችን ዶሮዎች ከላይ ጆፌ አሞራ እያንጃበበባቸው ከታች ጎረቤት በቅዝምዝም እያባረራቸው ተሳቀው ጭረው የሚጥሉት እንቁላል ከውሃ ብያ አይበልጥም። እንዲያውም አንዳንዴ ከዶሮይቱ እንቁላል የዶሮይቱ አይን ይተልቃል። በአንዱ ፋሲካ ዶሮ ወጥ ከበን ስንበላ እናታችን በየፊታችን እንቁላሎቹን አስቀመጠችልን። ሙሴ ድርሻውን አንስቶ በትንሽ በትንሹ እየቆረሰ እየቆጠበ በልቶ ጨረሰ። በጉንጩ ግድግዳ ላይ ተለክኮ የቀረውን የእንቁላል ቅሪት በምላሱ ጠርጎ አጣጣመ። ከዚያም እማዬ! አቤት ልጄ! የሚቀጥለው ፋሲካ ስንት ቀን ቀረው?